ሰላም ጤና ይስጥልኝ ተመልካቾች፣ ዛሬ የማሳያችሁ ኢሴንሻል ኦይል እንዴት ኤክስትራክት እንደሚደረግ ወይም ደግሞ ኢሴንሻል ኦይል እንዴት እንደሚወጣ ነው። እንደምታዩት የኛው የኢሴንሻል ኦይሉ ቅርጫት ነው። የኛው ደግሞ ላቫንደር ይባላል እና ማሽኑ አለ። ይሄ ዲስቲሌሽን ማሽን ነው። ይሄ ዲስቲሌሽን ማሽን ነው። በከፍተኛ ሂት ከስር ይሞቃል። ከዛ ሲሞቅ ሲፈላ ቫፐር ወይም ደግሞ ትነት በዚህ በኩል ይወጣና ከዛን በዚህ የኛው ኩለር ነው ወይም ደግሞ አቀዝቃዥ ነው። ከዛን ከቀዘቀዘ በኋላ በዚህ በኩል አድርጎ ምርቱ በዚህ ጋር እናገኘዋለን ማለት ነው። እና ሌላው በተጨማሪ ውስጡን የማሽኑን ውስጡን ለማሳየት ያክል ይህንን ይመስላል።